ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ ከትንሽ ቆይታ በኋላ በጥቻለሁ። ለዛሬ እንግዲህ ቺክን ከባብ እንሰራለን። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። ሲቀር እንግዲህ እንደምታዩት ለምግቡ የሚያስፈልገኝ ኢንግሪዲየንትስ አዘጋጅቻለሁ። ዶሮ አለኝ፣ የቺክን ብሬስቱ፣ ከዛ ደግሞ እንደምታዩት ቢጫውን የፈረንጅ ሽንኩርትና ቀዩን የፈረንጅ ሽንኩርት 1 ኢንች የሚሆን ቆራርጬ ቢጫውንና ቀዩን የፈረንጅ ቃሪያ፣ ሌላ ዝኩኒ አለኝ፣ ሶያ ሶስ አለኝ፣ ዲጃን ማስታርድ፣ የሎሚ ውሃ፣ እዚህ ጋር ደግሞ ኦሊቭ ኦይል፣ ድል እና ፓርስሊ፣ ሌሎቹ ደረቆቹ ደግሞ የተፈጨ ነጭ ሽንኩርት፣ ቱርመሪክ እና ኦኒየን ፓውደር፣ ስሞክድ ፓፕሪካ እና ጨውና ቆንደ በርበሬ ናቸው ማለት ነው። ይሄንን እናቀላቅላለን። ዘይት ጨመርኩኝ፣ ሶያ ሶስ አደረኩ፣ የሎሚ ውሃ አደረኩኝ፣ ድልና ፓርስሊውን ዲጃን ማስተርድ እየጨመርኩ ነው እንደምታዩት። ከዛ ደረቆቹን ቅመሞች አንድ ላይ በማድረግ እንደዚህ ጨምሬ ሁሉንም በደንብ አርጌ ሚክስ አደርገዋለሁ ማለት ነው። ከዛ እንግዲህ እንደምታዩት ዶሮዬን በማድረግ ሽንኩርቱንም ሁሉንም አትክልቶቹንና ስጋውን ዶሮን አንድ ላይ በማድረግ ቀላቅዬ ማሪኔት አደርገዋለሁ ማለት ነው። እንግዲህ የማሪኔት ታይሙ እንደናንተ ምርጫ ነው። ከ1 ሰዓት እስከ 8 ሰዓት ባለው ጊዜ ማሪኔት ብታደርጉት ፍሪጅ ውስጥ በጣም ቆንጆ ሆኖ ሁሉም ቅመሞች ወደ ውስጥ ገብተው ጣዕሙን በጣም ነው የሚያጣፍጡትና እንደዛ እንድታደርጉ ኢንከሬጅ አደርጋችኋለሁ። እና እንደዚህ አርጌ ፍሪጅ ውስጥ ከ2 እስከ 6 ሰዓት ድረስ አቆየዋለሁ ማለት ነው። ይሄ እንግዲህ ከ3 ሰዓት በኋላ ተመልሼ ነው ማሪኔት አርጌ አሁን ዊስከር ላይ ያደረኩት ነው ማለት ነው። እንደዚህ በደንብ ስክትክት አድርገን፣ ግዴታ እንደዚህ አይነት የብረት መሆን የለበትም። የባምቡም አለ። ባምቡ ሲሆን ደግሞ እሱን ከ30 እስከ 1 ሰዓት ድረስ ከ30 ደቂቃ እስከ 1 ሰዓት ድረስ በውሃ በመዘፍዘፍ እንጨቱ እንዳይለበለብባችሁ እንዳይቃጠል እንደዛ አድርጋችሁ በእንጨቱ ስኬር መጠቀም ይቻላል ማለት ነው። እና ይሄንን እንግዲህ በደንብ እንሰካካውና ያው ወደ ምናመስልበት እንወስደዋለን ማለት ነው። በዚህ አጋጣሚ የጠፋሽ በሰላም ነው ወይ? ቪዲዮሽ ናፈቀን፣ ምን ሆነሽ ነው? ሰላም ነሽ ወይ እያላችሁኝ ስትጠይቁኝ ለነበራችሁ በሙሉ ልባዊ ምስጋናዬ ይድረሳችሁ። በጣም ነው የማመሰግነው። እንግዲህ ትንሽ ቢዚ ነበርኩኝ፣ አሁንም ቢዚ ነኝ። እርግጥ እንግዲህ በመሃል ደግሞ ስቲችን ቪዲዮም ላምጣ ወዳጆቼ ስትጠይቁኝ የነበራችሁ ለእናንተም ይሆናል ብዬ ትንሽዬ ቪዲዮ ናት እና እንግዲህ በጣም አመሰግናለሁ። ቴንክ ዩ ሶ ማች። ሁላችሁንም በጣም ነው የማመሰግነው። እንግዲህ በተቻለኝ አቅም ለመምጣት ሞክራለሁ። አሁን ትንሽ ቢዚ ነኝ፣ ግን ደግሞ እንግዲህ እንደቻልኩት ያህል ለመምጣት ሞክራለሁ። እንግዲህ ይሄንን ይመስላል። አሁን እንደምታዩት በደንብ አርጌ ያገላበጥኩ ያበሰልኩት ነው። በጣም ቀላል ስራ ነው። በተለይ ቢዚ ለሆናችሁ ሰዎች፣ ስራ ለምትሄዱ እንደዚህ እንደ ማታ ጊዜ ሲኖራችሁ ማሪኔት አድርጋችሁ ስራችሁ ሄዳችሁ ከስራ ስትመለሱ ምን ልስራ ምናምን ከምትሉ ያላችሁን ኦሬዲ ማሪኔት የተደረገውን ኦቨን ውስጥም ቢሆን ውጪም ቢሆን እንደዚህ ግሪል አድርጋችሁ መመገብ ትችላላችሁ ማለት ነው። ፕሪፓሬሽኑም ከባድ አይደለም። አትክልቶቹንም እናንተ የፈለጋችሁትን መጨመር መሽሮም ማድረግ ትችላላችሁ። ሌላም ነገሮች እየጨመራችሁ አጣፍጣችሁ መስራት ትችላላችሁ ማለት ነው።
እና በስጋም ማድረግ ትችላላችሁ ግዴታ በዶሮ ብቻ መሆን የለበትም በስጋም በጣም ነው የሚጣፍጠው እናንተ በሚመቻችሁ ያረጋችሁ ማለት ነው እንደምታዩት እንግዲህ በደንብ የሚያምር ጎልድ ብራውን ሆኖ ደርሶልኛል በጣም በመፈልገው መልኩ የሚጣፍጥ ጁሲ የሆነ ቺክን ከባብ ሰርተናል እንግዲህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ወደዳችሁት ሼር ላይክ ማድረጋችሁን አትርሱ thank you so much